እናቴ ሁሌ የምትገዛልኝ ጫማ ያንበሳ ጫማ ፋብሪካ ጫማ ነው። እናቴ ሁሌ የምትበድለኝ ነው ይመስለኝ። ሷገል ልትበድለኝ ሳይሆን እኔ ክረምቱን መወጫዬን ነው የምታየው። እኔ ከሰፈር ልጅ ዓለም ማነሴን ነው የማየው። ትምህርት ቤት ሄጄ ትምህርት ቤቱ ምን እንደጠቀመኝ እና ምን እንዳልጠቀመኝ ነው መሰለው ቆሜ። ቸርች መጥቼ ምን እንደተጠቀምኩና ምን እንዳልተጠቀምኩ ነው መሰለው። የድብድባችን ሁሉ ጦርነት ከጠዋት ጀምሮ እስከ ማታ 50 ሉክ ወረቀት ቢሆን ይሄ እስከ ግማሽ ድረስ ጥፋት ብቻ የተጻፈባችሁ ልጆች ጴጥሮስ ከካደው በኋላ ኢየሱስ አገኘውና እንደዚህ አለው፣ ጴጥሮስ ትወደኛለህ? ቀና ሲል እንባ አይኑ ሞልቷል። ይጣላኛል ብሎ ሲጠብቅ ሾመው። ከክህደት በኋላ የሚሾም የኔ ጌታ ብቻ። አሁንማ ለውጡ ለውጥ እንዳይመስል ያ የትላንቱ እንዳይመስልህ። የትላንቱ እንዳይመስልህ። ያ ዕቃህን የቤት ዕቃውን እያወጣ የሚሸጠው የሚቀመው ልጅ እንዳይመስልህ። አሁን ያ ዞር ካለ ብድግ የሚያደርገው አይነት ልጅ እንዳይመስልህ። አሁን ተቀይሮ ቁጭ የለውጡ ጉዳይ በጣም ስላሳሰበው ነው አናሲሞስን ጳውሎስ መልእክት አድርጎ የጻፈው። አስቀድሞ ስላልጠቀመ ወጪ ብቻ ስላረገ ሲታሰር ስታስፈታው ሲታሰር ስታስፈታው ጭራሽ መጨረሻ ላይ ገንዘብን ይዞ ሁሉ ስለጠፋው ስለ አናሲሞስ ጽፍልሃለሁ። አሁን ማን ይሙትና ትላለች አያቴ። ስንት ሰው መክሮት ያልተለወጠ ኢየሱስ ከነካው ማይለወጥ ባላል ይመስለኛል። ያዕቆብ እግሩን እየጎተተ ምን ሆንክ አባ? ሰውየው ባለ ሁለት ክፍል ሰራዊ ስለሆነ ማንም ነው ጋሼ የሚለው። ምን ሆንክ ጋሼ? ተባረኩ። እያስነከሰ ሰባራ አድርጎ ባረከ። አዎ ሰባራ አድርጎ ባረከኝ። ስሜን ለወጠ። በመንፈሳዊ ያለው ምን ታያላ አትሉኝም? የብዙ ልጆች መታወቂያ ሲለወጠ አጥፊ የተባለ መታወቂያ ያላቸው አብዢ ሆነው አያለሁ። ወዳቸዋለሁ የአገሬ ልጆች። እውነት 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 የቴሌቪዥን ፕሮግራም ማድመቂያ እንድትሆኑ አልጠራኋችሁ። እውነት የጠራኋችሁ ግን አዲስ ትምህርትና አዲስ እውቀት ልሰጣችሁ ሳይሆን ሳትደፉ ልትለወጡ እንደምትችሉ ልነግራችሁ። እኔ ተከታታይ ትምህርት ተምሬ አይደለም የተለወጥኩት፣ ግን ሰበብ ልሁንና የሆነን ሰው ለልቡ አጫውቶ ብዬ ለልቡ እኔ ከማወራቸው በላይ አንተ አውራቸው፣ አጫውታቸው፣ ንገራቸው። ሌላ ወጣት ይሁና ቀና ቀና ይበሉ፣ መርዝ አይጠጡ፣ በረኪና አይጠጡ፣ አይታነቁ፣ አይሙቱ፣ አይሰደዱ። ብቻ ግን አንተ አውራቸው። የሆነ ልታጫውተው የምትፈልገውን ሰው አጫውተው ብዬ ነው ጠራኋችሁ። እናንተ አገር ተስፋ የቆረጠባችሁ ዘመድ ሁሉ ፊታችሁ ማየት ያስጠላው ምንም አጠቅሙም የተባላችሁ እዚህ ግቡ ማትባሉ ለጉርብትና እንኳን ማትፈለጉ